የህይወት ልምዳቸውን ስላጋሩን ሀጅ አብዱል ዋሲዕን እጅግ በጣም ነው የምናመሰግነው። የአንድ የጥበብ ስራና እንደዚሁ ደግሞ እንደ ህዝብ ልዩ ተሸላሚ ወይም ደግሞ ምርኩዛችን ውቅና የሚሰጠው ተቋም ወይስ አካል ግለሰብ እሱን እንታደማለን። አጋጣሚ ሆኖ ማህከላችን ከመላው ኢትዮጵያ ተስፋስበው ታዳሚያን የሆኑ በርካቶችን ያያየሁኝ ነው። እዚህ ፊለፊትም ቁጭ ብለን ዛካቢ ወንድም ሁሴን ከደረም ቼክ ያደረገ ነበር። ከቤኒሻንጉል እስከ ሶማሌ ከመቀሌ እስከ ሞያሌ ያሉ ኢትዮጵያውያን እንዲህ ባለ ደማቅ ድባብ እዚያ ዳራሽ ውስጥ ታድማችኋል። የጅማው ልዑል፣ የሐረሩ አሚር፣ የልጅ ልጆችም አጋጣሚ ሆኖ ማህከላችን ይገኛሉ። አፋር፣ ሶማሌ፣ ጅማ፣ ሐረር፣ ድሬዳዋ፣ መቀሌ፣ ሲዳማ፣ ወላይታ፣ አዋሳ፣ ሻሸመኔ፣ ጎጃም፣ ጎንደር፣ ወሎ፣ አርሲ፣ ወለጋና ደቡብ በአጠቃላይ ከመላው ኢትዮጵያ እንደ ህዝብን ለመታደም እንደ ህዝብ ተሰባስበናልና ላለን ህብር አንድነትና አብሮነት ለራሳችን አንግዘን አመሰግናለሁኝ። ሰዓቱ ስልካችሁ ላይ እንደው ትንሽ የሰንቅ ጣል ምናረግበት ነውና ስልካችሁን ወጣ ወጣ እናረጋለን። ያው የምርኩዝ ሱና ስለሆነ ማለት ነው። ስልካችሁን እስክታዘጋጁ የምርኩዛችንን አጋሮች አስተዋውቃችኋለሁኝ። ከታላቅ አክብሮትና ምስጋና ጋር የምርኩዛችን የጎልድ ደረጃ አጋራችን ነው ካፕሲ የመኪና ቀለሞች። ኦሪጅናል የሆኑ የካፕሲ የመኪና ቀለሞችን አስመጥተን ለደንበኞቻችን እያደረስን እንገኛለን። የመኪናውን ቀለም መቀየር ካስፈለገው በተመጣጣኝ ዋጋ የቀረቡ በርካታ አማራጮች አሉንና ብቅ ይበሉ እያለ ነው። አድራሻቸው ጎፋ አደባባይ ወደ ጀርመን አደባባይ በሚወስደው መንገድ ኢት ይባርክ ህንጻ ምድር ላይ ይገኛሉ። 9890 ደውሉላቸው። ካፕሲ ቀለም ለመኪናው የውበት ምስጢር። የምርኩዝ 15ታችን የጎልድ ደረጃ ስፖንሰር ስለሆነ እናመሰግናለን። ነጃሺ የበጎ አድራጎት ድርጅት ሌላኛው የምርኩዝ 15ታችን የክብር ስፖንሰር ነው። እንግዲህ ነጃሺ የተለያዩ አገልግሎቶችን እየሰጠ ነው የሚገኘው። የጤና ማዕከላትን ማስገንባት፣ መቆጣጠር፣ የቀንና አዳሪ ትምህርት ቤቶችን በተመረጡ አካባቢዎች መገንባት፣ መቆጣጠርና ማስተዳደር፣ በሰው ሰራሽና በተፈጥሮ አደጋዎች ጉዳት ለሚደርስባቸው ወገኖች ጊዜያዊ የሰብአዊ እርዳታ ድጋፍ ማድረግ፣ የንጹህ መጠጥ ውሃ የሌለባቸውን አካባቢዎች በመለየት የውሃ አቅርቦት እንዲያገኙ ማስቻል፣ ወላጆቻቸውን በሞት ላጡ ህጻናትና ሴቶች ሁለንተናዊ ድጋፍ ማድረግ፣ ለወጣቶች እንደዚሁም የተለያዩ ማህበራዊ አገልግሎት የሚሰጡ ተቋማትን መገንባትና ማስተዳደር ይገኝበታል። 7100 ላይ ኦኬ ብላችሁ በመላክ የዚህ ታላቅ የሆነ የበጎ ተግባር እንቅስቃሴያቸው አካል እንድትሆኑ ተጋብዛችኋል። ነጃሺ የበጎነት አለኝታ የምርኩዝ 15ታችን የክብር አጋር ነው። እናመሰግናለን። ሌላኛው አጋራችን አንጋፋ አቅሳ መጽሐፍት ነው። አቅሳ መጽሐፍት በተለያዩ ቋንቋዎች የተዘጋጁ እስላማዊ መጽሐፍትን በብዙ አማራጭ አዘጋጅቷል እያለ ነው የሚገኘው። መካኒሳ ቢላሉል ሐበሺ ህንፃ ምድር ላይ እና ፒያሳ ኑር መስጊድ ፊት ለፊት በሚገኙ ቅርንጫፎቹ የተለያየ መጠን ያላቸውን ቁርአኖች፣ ሙጠወላት ኪታቦችን፣ ለህፃናት የክረምት ጥሩ ስንቅ የሚሆኑ መጽሐፍትን በአረብኛና በእንግሊዝኛ ቋንቋ አዘጋጅቶ ይጠብቃችኋል። አቅሳ መጽሐፍት የምንጊዜም የምርኩዛችን አጋር ነው። እናመሰግናለን። ሌላኛው የምርኩዛችን የክብር አጋር በሚያስመጣቸው ብራንድ የኮስሞቲክስ ውጤቶች የሚታወቀው እንደዚሁ ስትወርዱ እዚሁ ህንፃ ላይ ግራውንድ ላይ የሚገኘው ዋዋ ሽቶና ኮስሞቲክስ ነው። እኛ ዘንድ ኦሪጂናል ሽቶዎች፣ ኦሪጂናል የሆኑ ብራንድ ኮስሞቲክሶች፣ የህፃናት ፎርሙላ ወተቶች፣ እንደዚሁም ቸኮሌትና ሌሎችንም እናቀርባለን። በትዕዛዝ ብራንድ የውበት መጠበቂያዎችን እናስመጣለን እያሉ ይገኛሉ። እዚሁ ኤሊያና ሞል ግራውንድ ፍሎር ላይ ታገኛቸዋላችሁ። ዋዋ ሽቶና ኮስሞቲክስ እጅግ አድርገን እናመሰግናለን። ሌላኛው የክብር አጋራችን ቢላል ማይክሮ ፋይናንስ አክሲዮን ማህበር ነው። በወለድ ምክንያት ከፋይናንስ ስርዓት ለዘመናት እንግዲህ ተገሎ ለኖረው ማህበረሰባችን አለኝታ ይሆን ዘንድ በኢትዮጵያ የመጀመሪያው ወለድ አልባ የማይክሮ ፋይናንስ ተቋም ሆኖ መጥቷል። ታላቅ ራዕይ አንግቦ አክሲዮን በመሸጥ ላይ ነው የሚገኘው። ቢላል ማይክሮ ፋይናንስን በመቀላቀል ለማህበረሰብ እድገት አስተዋጽኦ እያደረጉ የትርፍ ተጋሪ ሆኑ ተብላችኋል። የአንድ አክሲዮን ዋጋ 1000 ብር ነው። ዝቅተኛ መግዛት የሚቻለው የአክሲዮን መጠን 5 ነው። አድራሻቸው ጦር ኃይሎች ድሪም ታወር 6ኛ ፎቅ ላይ ነው የሚገኙት። ቢላል ማይክሮ ፋይናንስ አክሲዮን ማህበር፣ ቢላል ከሁሉም ለሁሉም። እናመሰግናለን። ሌላኛው የክብር አጋራችን እንግዲህ በየአካባቢያችን እየመጣ የሚገኘው ዘምዘም ባንክ ነው። ቀደም ሲል እዚህ መድረክ ላይ የነበሩት አባታችን ሀጅ አብዱል ዋሲዕ የዘምዘም ባንክ ታሪክ ላይ ደማቅ አሻራ እንዳላቸው ምን ያህሎቻችሁ እንደምታውቁ አላውቅም፣ አጋጣሚ ያነሱት አልመሰለኝም። እዛ ላይ በጣም ከለፉ አባቶች አንዱ ናቸው። ዘምዘም ባንክ እንግዲህ አገልግሎት መስጠት ጀምሯል። የተቀላጠፈ አገልግሎቱን እየሰጠ ያለው ዘምዘም ባንክ
እንኳን ለዒድ አልአድሃ ረፋ በዓል በሰላም አደረሳችሁ ይያለ መልካም ምኞቱን ይገልጻል። ዘምዘም ባንክ የማይነጥፍ የእድገት ምንጭ ነው እና መሰግናለን። ሌላኛው የክብር አጋራችን ሚና ፈርኒቸር ነው። ዘመናዊና ጥራታቸውን የተጠበቁ የፈርኒቸር ውጤቶችን በከፍተኛ አማራጭ በማቅረብ ላይ ነው የሚገኘው። ሚና ፈርኒቸር ለቤትና ለቢሮ የሚሆኑ ውብ ምርቶችን ጀሞ በሚገኘው ግዙፉ ሾሩምና በሌሎች ቦታዎች ላይ በብዙ አማራጭ ይሸምቱ ዘንድ ይጋብዛል። ዒድኩም ሙባረክ ኩል ዓም ወአንቱም ቢኸይር ያለ ምርኩዛችንን በክብር ስፖንሰር አድርጎልናል እና መሰግናለን። የመድረካችን ድምቀት የሆነው አብሬት ኤልኢዲና አልሙኒየም ዲስፕሌይ ሌላኛው አጋራችን ነው። በስተግራ በስተቀኝ መታያቸውን ኤልኢዲ ስክሪኖች ያቀረበልን አብሬት ኤልኢዲና አልሙኒየም ዲስፕሌይ ነው። ከተማችንም ላይ የቀን ውበት የምሽት ድምቀት ናቸው የአብሬት ምርቶች የሚያስመጣቸው ግብአቶች። በመትፈልጉት መጠን የተዘጋጁ ኤልኢዲ ስክሪኖችን፣ የሱፐርማርኬትና የፋርማሲ ሼልፎች፣ የእንግዳ መቀበያ የፈርኒቸር ውጤቶችና ዲስኮችን በተለያየ መጠን አቅርበንላቸዋል እያሉ ነው። መድረካችንን እንዲህ ድምቅምቅ ስላደረገልን አብሬት ኤልኢዲን እጅግ በጣም እናመሰግናለን። ሰኢድ ፉዓ ዲኮር እንደዚሁ የመድረካችን ሌላኛው አጋር ነው። ሰኢድ ፉዓ ዲኮርን እናመሰግናለን። በቀጥታ ወደ ስንቅ እናልፋለን። ሁለቱንም አከታትለን እንሞላለን። በቀጥታ የጥበብ ስራ ተዘጋጅቷል። እንደዚሁ እውቅና የምንሰጠውንም እንቀጥላለን። ኮከብ 805 ያው እስካሁን ተደርጓል ብዬ አስባለሁኝ። 0 6 4 1 3 6 8 1 5 4 4 አራት ሁለት የመጨረሻው ሙሉት ይደገም። እሺ አክረም ከሆነ ያመጣው እንግዲህ አላሁ አለም ይሄ ካርድ። እሺ ልድገመው 0 6 4 1 3 6 8 1 5 አራት አሁንም አራት እንደገና አራት ሁለት የመጨረሻው ሙሉት አቤት ለስምህ የባለሙሃል ሹመት ለማይነቀንቀው። እሺ የደረሰው ያው ሴቶቹ ጋር አይጠፋም የለም የደረሰው የለም አለ። ኦኬ ማሻአላ ቤተሰቦች ጋር ደውለህ እንኳን አደረሳችሁ በልበት። ሌላኛውን ልቀጥልና የጥበብ ስራውንና ዕውቅናውን ብናስኬድ ይሻልናል። ቀደም ሲል ሳነሳ የዘነጋኋቸው ተቋማት አሉ። በጣም ይቅርታ ይደረግልኝ። በተለይ የመንግዜም የምርኩዝ የጀርባ አጥንቶች ናቸው። ሂራዎች በጣም አፍበሉኝ። ብዙ ጊዜ እናንተን ለምን እንደመዘል አላቅም። እኔን በግል ስለማይካድሙኝ ይመስለኛል። ሂራ መረዳጃ በጣም ታታሪ ወጣቶች ናቸው። እናመሰግናለን። እሺ እንቀጥል። 0 አትሞላም 6 2 6 9 5 4 5 7 2 6 8 1 የመጨረሻው ሙሉት ለስምህ የባለሙሃል ሹመት ለማይነቀንቀው ለበይክ ለግርማ ሀያት ለሚያቀናሽ ለሚያደምቀው አቤ ቪአይፒ ማት ሞሉም እናንተ እናንተ ጋር እጅ ቢወጣም ተጭበርብሯል ነው የምንለው። እሺ የለም ልድገማው። ኦኬ ሁለቱም ወንዶች ጋር ሆኗል። ስለዚህ እህቶች ጋር እንዲሄድ አክረም ተባበረና አንድ እንደምን እባክህ። እሺ በጣም ነው እናመሰግነው። በቀጥታ ወደ ቀሩን መሰናዶች እንሻገራለን። ሰዓቱን በአግባቡ መጠቀም እንድንችል ፖዲየም እሺ مرحبا የዋን ማን ሾው አለን። የጥበብ ስራውን ያዘጋጀልን በደርሰቱ የሚንበር ቲቪ ትጉህ ባለሙያ ነው። የሞዳ መዝናኛ ዋና አዘጋጅ ፈይሰል አሚን ነው። አንድ ጊዜ ለፈይሰል ባካችሁ። ፉዓድ እዚህ መጥቶ እንግዲህ ትወናውን ያቀርብልናል። ተመልሼ እመጣለሁ። አመሰግናለሁ። ለበይክ አላሁመ ለበይክ
ተናግር ያለው ዋናውን ያ ነው ጣጣራቹን አስመዝግቡ ተናግር ያለው መቼም በዚህ በአኪሩ ዘመን ያልተሳካ ነገር ሁሉ ወደ ቢዝነስ ነው የሚቀየረው ወደ ቢዝነስ ይሄው መካ ሄጄ ሀጅ አድርጌ ጣጣር ወረውራለሁ ያለ ሁሉ አላህ አላሳካ ብሎት አልፈቅድ ብሎት እንደኔ አይነት ምስኪኑ በዚህ ጣጣር ምክንያት ስንቱን ጉዳየ ስንቱን ጉድ ግን አሳዝናችሁ እንዶ ግርም አይላችሁ እሺ ሀጅጂ አደርጋለሁ ያለው ባይሳካለትም የሀጁን አጅር የሚያገኝበት በጣም ብዙ አማራጭ አለ እሺ እነዛስ አሳላፊዎችስ አሁን ይወጣ ሁጃጆች በስንት መከራ በስንት መከራ ያንን ገንዘብ ላባቸውን ጠፋርጎ እንደሚያመጡት አሁን ይወጣ እስቲ ሰርተው ይብሉ እኔ ተናግሬያለሁ ጣጣራቹን አስመዝግቡ ያለኝ ቦታ ውስን ነው የምትወረውሩበትንም ጉዳይ መታቹ አስመዝግቡ አዎ እሺ አንደኛ ቁጥር ወይዘሮ ሐሊማ ሳኒ ዋናውን ይያዬ ልጄ እንዲታዘዘኝ ነው ለአላህ ህጎች ታዛዥ ሆኖ ለራሱም ለሀገሩም መልካም ሰው እንዲሆን እመኛለሁ ይላል እንወረውራለ አላሁ አክበር የልጄ ቀልብ ድርቀት ላይ አላሁ አክበር አይ አሁን ስራ ሆኖብኝ ነው እንጂ እንደው ጣጣር ወረውራለሁ ብዬ ተቀብዬ እንጂ አሁን የዘንድሮ ልጅ እውነት ይታዘዛል እማ ሐሊማ አባቴ ያለውን አልሰሙም አባቴ በዚህ ዙር ሀጅ ለማድረግ አስቦ ተነሳና የለም አሉት ታዲያ እኔም አባዬ ለምን እኔ አንተ ነው ከየ ጣጣር አልወረውርልህ ባይሆን አባቴ ስለሆንክ ዋጋው ላይ አስተያየት አድርግልሃለሁ አልኩት ምን ቢል ጥሩ ነው እጁን ወገቡ ላይ አድርጎ ከመሽ ጀምሮ ነው ድንጋይ ድንጋይን የሚወረውረው እንደዚህ እያለ እኮ ነው መስጂድ ሄዶ ልጄ አይታዘዘኝም የሚለው አየ ዘንድሮ ልጅ ይላል አየ ዘንድሮ ወላጅ በቀደም ደግሞ ከትላንት ወዲያ ህልም አየሁልህ አለኝ ኦ ማሻአላህ ማሻአላህ አባዬ ምን አየህልኝ አልኩት እንደ ነብዩላህ እስማኤል ታዛዥ ሆነ አየሁ አለ እኔስ ምን የሞኝ ነው ሄድኩና ቤት ውስጥ ያሉትን ቢላ በጠቅላላ ወስጄ ለቁራሌው ጆሮ ራሱ እንደ ነብዩላህ ማን ነው ኢብራሂም ሳይሆን እኔን እንደ ነብዩላህ እስማኤል ማየት ሆኖ ተለቆ ችግር አይውላችሁ አንድ እውነት ልንገራችሁ ያአራጁ የታራጁ ማንነት ወርዶ እኮ ነው እዚህ እየተጨራረሰን ያለው አላሁ አክበር ይሄ ለቢላ ሙራጅ ወላጆች ነው በራሴ ወጭ ቀጣዩ አቶ ሽፋ ከጎፋ ሀጅ ለመሄድ ገንዘብ ሳጠራቅም ኖሬ ሲሞላልኝ ሀጅ የለም አሉኝ አይዞት ንያው ይሳካሉታል አይዞት እንኳን ሞላሉት ሀያቴን አስታውሱኝ
ሀያቴ ከቀደምት ከመጀመሪያ የሁጃጆች እንደሆኑ ምናውቅ ስንቶቻችን ነን? እስቲ እጃችሁን አውጡ። እቴ ይሄ ሁሉ አይወል ይዞራል። ሰው ዞር ብለ ከመታይ ታሪክ ዞር ብላ ታይ ወይ ናባባል ወይ ለጭንቅላት። ለማንኛውም በንጉሱ ዘመን ነው አሉ ሙስሊሞች ወደ ሀጅ ሲሄዱ ሙስሊሞች ከሀገራቸው ወደ ሀጅ ሄዱ አይደለም የሚባለው በሀጅ ሰበብ ወደ ሀገራቸው ሄዱ ነው የሚባለው እንደዛ አሉ። ጊዜው እንደዚህ ጊዜ አልነበረ እንደዚህ ጊዜ አልነበረ እንደዚህ ጋር እንኳን አይታዩም ነበር አሉ። አሁንም አልহামዱሊላህ አሁን ጊዜው ተቀይሮ ሁሉም ነገር ተሻሽሎ ልክ እንደኛ እንደ ሁለተኛ ጊዜ ጋር ለመታየት አልታደሉም ነበር። እና ሀያቴ ወደ ሀጅ ለመሄድ ሲነሱ ፖሊሶች ጋማ ለምን እንደምትከለክሉን የማይሆነውን እኮ ለምን እንዴት ብትደፍሩ ነው ጃንሆይ ሄዶ ያላዩትን አገር ለማየት ምን ደፍሩት? ታጣራችሁን አስመዝግቡ ብያለሁ። ታጣራችሁን አስመዝግቡ እንዴ ማን እንደላከ ታቃላችሁ? የዚህ ቢዝነስ ሐሳብ አመንጪ አቶ ሳተላይት እቺ እቺ ስቴላ ከሆነኒ የላ ከሆነ ጠጠር እንቺ ኮሚኒስቱ ለብቻዬ ያሰብኩትን ሐሳብ ቀድሞኝ የሚበላ ሰው ላይ ይወርወረልኝ። ይሄን ኮብልስቶን ከወረዳ 8 ከሚገነባው መንገድ ላይ አስፈቅጄ ነው ወርውረ መልስልኝ ይላል። ሄይ አራተው አራተው እንደው እድሉ ገጥሞን ሀጅ ሲሳካልን ጉራችን መከራ አልሆን ብሎ ደግሞ ሳይሳካ ሲቀር ሀዘናችን መከራ። እዚህ ታች ሰፈር ያሉት ትልቁ ሰውዬ የዛሬ 2 አመት ነው ሀጅ ያደረጉት። ይሄው እስከ ዛሬ ጉራቸው ሊገለን እድል ቀንቷችሁ እግር መርቷችሁ ቤታቸው ከሄዳችሁ ይጀምራሉ ሀጅ ያደረገን ሰው መዘየር በጣም ጥሩ ነው ይላሉ። ከዛ ይቀጥላሉ ቤት ውዱ አድርገህ ስትገባ ስላጅ አንዳንድ ትሩፋቶችን እነግራለሁ ብሎ ይቀጥላሉ። ከዛስ ማነሽ ማርያም ሚስታቸው እስቲ ከሐጅ ስመለስ እጄ መጣውተን ጡሌ ስጪው እግረ መንገድሽን ሐጅ ሳደርግ ለብሼ የነበረውን ሻልስቲ ደረብል አርግ በርዶኛል ይላሉ። አረተው አረተው ዱዓችን ራሱ እኮ ተቀባይነት ያጣው አደባባይ ላይ ንፋስ ያስመታ ነው። ታው ዱዓ ሲባል አንድ ታሪክ ልንገራችሁ። አንዲት ነፍሰ ጡር ሴት ነበረች። ጊዜዋ ሲደርስ የመንደሩን ሰው ሰብሰብ አድርጋ ዱዓ እንዲደረግላት ሴቶችን ጠራች። ተበላ ተጠጣ ፎፍ ማን ነው ተደረገ ምናምን በቃ ግን ያ ሁሉ ጋጋታና ኳኳታ ምንም ነበር ከልባቹ አልነበረ። የኔ ይበልጣል የኔ ይበልጣል የኔ ይበልጣል ይያሉ ከልባቹ አልነበረ። ተጀመረ አንዷ ተነሳች ብድግ አለች አማን አማን ሳሊህ ልጅ ያገር ዋልታ የዲን መከታ ምርጥ ልጅ ለሀገሩ ለምና ደረደረች። አንዷም ብድግ አለች አማን አማን ሐፊዘል ቁርአን የሐዲስ ሊቅ ምስኪንን አንሺ ቁስረን አስረሺ ምና በቀደረ ደረችው። ግን ያ ሁሉ ዱዓ ከልብ አልነበረም። ጊዜው ደርሶ ልጁ ተወለደ። ያ ልጅ ማን ነው? እኔም ብሎ የሐዲስ ሊቅ
ላያችሁ አንድ ነገር ልንገራችሁ። ለራሳችሁ የምታደርጉትን ዱዓ ለሌላው አድርጉ። ሌላውን የምትመክሩትን ምክር ለራሳችሁ ምከሩ። ወዬ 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 ጠጠር? አዎ አዎ ይቻላል። አመዘግባለሁ አመዘግባለሁ ችግሬ እ ምን ያህል ነው? 3 ሲኖ ትራክ በጠጠር 2 ብር ነው። አይ አይቀንስም። አይ አይ አስገልብጠው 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 መጣው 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 መጣው።